አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ከብራችሁ ኤምኬ ስኳሮች እንዴት ናችሁልኝ? አማ ነው ወይ ያልኩ እንግዲህ ዛሬም በአዲስ እና በሚገርም ቪዲዮ ተመልሻለሁኝ። የረመዳን አንድ ሶስተኛው እየተገባደደ ይገኛል። እንግዲህ ዛሬ አስረኛ ሌሊት ነው። ከዚህ በፊት እንደማደርገው 30 ረመዳን 30 ተራዊህ 30 የተለያዩ መስጂዶች በሚለው ፕሮጀክት ላይ ዛሬ አስረኛው መስጂድ የምንሄድ ይሆናል ማለት ነው። ገና አፍጥሪ እንኳን አይባልም። ቤት እኔ ብቻ ነኝ ያለሁት። ወይ ላጤ፣ የምር ላጤ መሆን አንድ ጊዜ ላስጎብኛችሁ። ይሄ እንደሚታወቀው ያው ክፍል ላይ ነው። ከዛ እዚህ ማንም የለም። ጓደኛ ሊያፈጥር ሌላ ቦታ ሄዷል። ኪችን፣ እኔ ያፈጠርኩበት እቃ፣ ሊቪንግ ሩም ማንም የለም። ሊቪንግ ሩም ቴሌቪዥን እና ምናምን። ብስሚላ ደግሞ ቅዝቃዜው እንዳይመስላችሁ። ለማንኛውም እንግዲህ የምር በጣም እየከፋኝ ነው ያለሁት። እኔ ረመዳንን እንዲበዛል አልፈልግም ነበር ትላል። አምና በፋሚሊ ተከብቤ ያልነበረ፣ ዘንድሮ ደግሞ በብቻ ላጤዎች አግቡ። ለማንኛውም ወደ መስጂድ ንውጣ። ይመቻቸው። ስንብትም ባይሳይደቅ እንደ ዘበት ከደጅ ስትርቅ መጓዝህን ችዬ ሳልቀበል ማዕዛህ ያውደኛል ዳግም መጣ መሰል ያለፈ ስሜቴ የሳሳው ሳሩን ብቻ ያየው ገደሉን የረሳው አፋፍ ላይ እንደቆምኩ ወሰኑን አልፌ እናፍቅሃለው መመለሻው ጠፍቶኝ ካላ ተኳርፌ አበቃልኝ ብዬ ራሴን ተጠይፌ ዘመኔን የሸኘው ሰለቃ ከንቅልፌ በስርየት ልቀና በቅቶ መማረሬ ስጠብቅ ከረምኩ በደረስኩ ያልኩኝ ልቤ እንደ ጃኑሬ ስንብትም ባይሳይደቅ እንደ ዘበት ከደጅ ስትርቅ መጓዝህን ችዬ ሳልቀበል ማዕዛህ ያውደኛል ዳግም መጣ መሰል
ተስፋ ቢስ ነው ብሎ ሰው ሁሉ ሲርቀኝ የእናት ልጅ ሲጨክን መነሳስ ያቅተኝ ሁሉም ሲተየፋል የረከሰች ነፍሴ ተሸንፌ እንዳልቀ ምናልባት መጣልኝ ልታድስ መንፈሴ እንዳልቀ ሮድቄ ከማስያ ዋሻ ከስሜት ባርነት ነፃነት የምሻ በመሳ ያደፈች ነፍሴን አጸዳርተ ባስታርከኝ ብዬ ደጁ ብታደርሰኝ በተወት አንስተ ኢብቲሳሙ ወሸውቁ ጋይስ እንግዲህ የዛሬው ተራዊያችን ትላለ ምንም ሲል ሳትቀርጽ ለማንኛውም እንግዲህ የዛሬው ተራዊያችን የምር የምር ይህንን ይመስላል ውስጥ ላይ ምንም ሊመቻችልኝ ስላልቻልኩኝ ልቀርጽ አልቻልኩም። ያው እንደተለመደው ከዚህ በፊት እንዳለው ባጭር ሱራ ነካ ነካ ትላለ። እንደዛ አይነት ጀማ ነበር የዛሬው ጀማ። እንግዲህ ረመዳን ከቀን ወደ ቀን በጣም እየተመናመነ ነው። ኦልሬዲ አንድ ሶስተኛውን ዛሬ ጨርሰናል። ዛሬ 10ኛ ኤፒሶዳችን በያዚት የሚገኘው መስጂድ ነበረ። ነገ 11ኛ ኤፒሶድ እንደዚሁ ይቀጥላል ማለት ነው። አብራችሁኝ ያላችሁ ሁሉ የምትከታተሉኝ ከልብ ከልብ አመሰግናለሁኝ። ነገ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ፒስ።